ወደ ኢትዮጵያ እንዲመጣ ከተደረገ በኋላ ባለችው ኢትዮጵያና ጃዋር መሐመድ ኢትዮጵያ ባይመጣ ኖሮ ሄደው ጥራቱ ደግሞ ቢቀጥል ኖሮ ምን አይነት ኢትዮጵያ ትኖር ነበር የሚል ጥያቄ ይነሳል እና ምን ይላል ብዙ ሰው ጃዋር ልክ እንደ ባሮቱምሳ ለሞ ኦሮሞ ህዝብ አንድ የቁርጥ ቀን ልጅ ሆነ ታጋዩ ነው የሚል ወገን አለ አይ ጃዋር መሐመድ ለኦሮሞም ሆነ ለኢትዮጵያ ልክ እንደ ተቀበረ ፈንጅ ነው ፈንድቶ አንድ ቀን ሊያጠፋ የሚችል ኃይል ነው ይላሉ ኧረ አፈነዳም እኔ እንደሆነ ስለፈርኩ ነው እንዴ ስለዚህ ጃዋር መሐመድ ለኢትዮጵያ እንዲሁም ለኦሮሞ የተቀበረ ፈንጅ ነው መልካም አጋጣሚ ነው ብለን መውሰድ እንችላለን ጠቅለል አድርገህና አንተ ከኢትዮጵያ ምንድነው የምትፈልገው ምን ሆና ነው ማየት የምትፈልገው የሚለውን የመጨረሻ ሐሳብ ወደ ኢትዮጵያ ባይመጣ በመጣም ባልመጣም እኮ ይዛን ያህል ትልቅ ልዩነት ያለው አይመስለኝም መምጣቴ ግን የጠቀመ ይመስለኛል መምጣቴ ብዙ ዳያስፖራ በኮንፊደንስ እንዲመለስ remember ኢንጂነር ስማኛው ተገልሎ በሳምንት